ለአራት ኢፒአር አሰራር መግለጫና ውይይት በደብረ ማርቆስ ዩኒቨርሲቲ ታህሳስ 24 2006 ዓ.ም ምረት ስለ ኢፒአር የተደረገው ውይይት ዶክተር ታደሰ ያይ تلك أساسية مجلس ودي باري جمعه
فتعلمت يرتبط بالنهنة سرعة الأموال
እንዴት አድርገን ምርትን ማውጣት እንደምንችል የሚያካሄድ ሚሽን ወይ ተልእኮ ነው ማለት ነው። እንግዲህ ዋና ግቡ 10 ግቦች አሉት። ድረገጽ ላይ ስትሄዱ 10 ጎልስ የሚል አለበት። እንግዲህ የመጀመሪያው ግቡ ማንኛውም ቤተሰብ የኤሌክትሪክ ኃይል፣ የቧንቧ ውሃና የመጸዳጃ አገልግሎት በተመጣጠነ ዋጋ ቀርቦለት ተጠቃሚ ሆኖ በዘመናዊ የተሟላ ቤት ውስጥ መኖር ይችላል። አንደኛ ይህ እነዚህ በሙሉ የአንደኛው ጎል አካሎች ናቸው። እንደ አደጉት አገሮች የሚፈልገውን ሁሉ በሚደርጉ ካሉ ገበያዎች ሱፐርማርኬቶች ማለት ነው። ሁሉም ነገር የተሟላባቸው ሱፐርማርኬቶች ውስጥ በመገብየት ቀልጣፋ ኑሮ ለመኖር ይችላል ማለት ነው። በሶስተኛ ደረጃ የኢትዮጵያ ሕዝብ እና ለኢትዮጵያ የሚያስቡ ወዳጆች ሰዎች ከተባበሩ በ20 ዓመት ጊዜ ውስጥ በፎር ኢፒአር አይነት አሰራር ተሰራን ከተባበር በ20 ዓመት ውስጥ መድረስ እንችላለን የሚል ፕሮጀክሽን ያለ ይህ ከባድ ብዙ ሰዎች ይህንን እያዩ ወደ ኋላ የሚበረግበዋል፣ ግን ሊሆን ይችላል። በዚህ አጋጣሚ እንደ ምሳሌ ልንገራቸው። እኛም ባልደረስንበትም ነፃ ነበር። በ1940ዎች ጣሊያን ኢትዮጵያን በወረረ ጊዜ በ1940 ቴክኖሎጂ በመጠቀም እንግዲህ ቅድም የ1960 ቴክኖሎጂ ሂደት ኮሪያ ውስጥ ያለውን ፊልም አይተናል። በ1900 ቴክኖሎጂ ተጠቅሞ በ5 ዓመት ወረራ ጊዜ ውስጥ ከፍ ያለ ኢንፍራስትራክቸር ልዩ ልዩ መዋቅሮች ሁሉ ዘርግቶ ነበር። ያንን ያደረገው መንግስት ብቻ ነበር። መንግስት ምን አደረገ? የጣሊያንን ሀገር ኢንቨስተሮች ለምለም አገር እሰጣቸዋለሁ ኑና የፈለጋችሁትን ስሩ ብሎ ስለለቀቀላቸው መጥተው ልክ እንደንብለው አገሪቷን የወረሯት። ስለሆነም ብዙ ነገር ማከናወን ችለዋል። ስለዚህ ያንን በ5 ዓመት ጊዜ መስራት ከቻሉ በ1940 ቴክኖሎጂ አይነት እኛም እዛ መድረስ እንችላለን። በ20 ዓመት ውስጥ አንድ ልጅ ተወልዶ ዩኒቨርሲቲ የሚጨርስበት ሂደት ነው። የኢትዮጵያ ሕዝብ በአብዛኛው በመካከለኛው የእድሜ ክልል ያለው ከ16 እስከ 18 ያለው 50% ያለው ኢትዮጵያዊ በዚያ እድሜ ክልል ነው ያለው። ስለዚህ ከፍተኛ አስተዋጽኦ ታታሪ ሕዝብ ስላለ ይህንን ነገር ማገባደድ ይችላል። እንዴት ለሚለው ወደፊት ይቀጥላል ማለት ነው። እንግዲህ ዋናው የድህነታችን ስር መሰረቱ የመጀመሪያው ኢትዮጵያ ውስጥ ከ60 ሚሊዮን በላይ የሚሆነው በገጠሩ ተበታትኖ ያለው ሕዝብ ከ1 ዶላር የማይሞላ በቀን ያመርታል። በአመት በድምሩ ወደ 400 ነው። ይህም የግሮዝ ኤንድ ትራንስፎርሜሽን ፕላን መንግስት ያወጣው ላይ የተወሰደ ቁጥር ነው። ይህም ባለፉት 10-15 ዓመታት ከወደ 200 የተፏቀቀ ፊዳ እዚህ ደረጃ ተደርሷል። በዚህ በአንጻሩ ያደጉት ሀገሮች አሜሪካ በዛችው በአንድ ዓመት ውስጥ ከ44,000 ዶላር በላይ በመካከለኛ ግምት እያንዳንዱ ሰው የሚያገኘው። ቅድም የሳውት ኮሪያን አይታችሁ እንደሆነ መጨረሻው ላይ 23,000 ዶላር ያገኛሉ። ሳውት ኮሪያ ይሰራሉ ማለት ያመርታሉ ማለት። ስለዚህ የሂደታችን የችግራችን መንስኤው ከውጭ ሀገር የሚመጣ ገንዘብ ሳይሆን እራሳችን ህዝቡ እንዴት አድርጎ ነው ምርቱን የሚያሳድገው የሚያጎለብሰው የሚለው ነገር መፍታት ያስፈልገናል። እንግዲህ በመካከለኛ ደረጃ ያደጉት አገሮች በቀን ውስጥ 80 ዶላር ሲያገኙ እኛ 1 ዶላር ነው የሚያገኙ። 80 ጊዜ ይበልጡናል ማለት ነው።
ስለዚህ ያንን እንዴት ነው ካሳደገው? ስለዚህ ምንድነው ማድረግ የምንችለው? እኛ ሰዎችን አስተባብረን በሁሉም የሥራ መስክ ያሉትን ሰዎች አስተባብረን መሳሪያውንና ማምረቻውን ዘዴውን ስልቱንና መሳሪያውን ካቀረብላቸው ምርታቸውን ሊያሳድጉ ይችላሉ። ለምሳሌ ፋክተሪዎች ኢንዱስትሪዎችን ብናመጣ አንተን ሰዎቹ በሰዓት 50 ሳንቲም እንኳን ይከፈላቸው እንግዲህ አደጉት አደረባ ለማ ሊደርስ ይችላል አራት ብር ሊደርስ ይችላል አራት ጊዜ አከፈ ማለት ነው። ግን የዘሰም የአንድ ተመሳሳይ አይነት የእቃ እናመረት እስከ አንድ ብር ሰዓት ሊከፈልን ያለን ገበያ ራሳችን ከውጭ ሸቀጥ በመምጣት አንዳ ራሳችን ማምረት ይችላል። እንግዲህ መሳሪያውና ብላቱን አምጥቶ ሰራተኛውን በቀን አንድ ማለት ነው። ለዛ ስምንት ጊዜ ያደገው ገቢ ያደገው ሰራተኛ ከዛ ውስጥ 20 በመቶ ከፍተኛ አስተዋጽኦ ያደርገዋል። የሚገምለው ለብርሱ ለምግቡ ለጤናው ከዛ ቆርጦ ለማዳረስ ይችላል። እና በዚህ አይነት መንገድ ሀገሪቱ ማዳረስ እንችላለን የሚለው እንግዲህ ይህን ለማስወገድ ሶስቱን የዓለም ወጥመዶች ለማስወገድ አራተኛ የተፈጥሮን ሁኔታ መንከባከብ በስንት ቢሊዮን የሚቆጠር አፈር በየአመቱ እየተጠረገ እንደሚሄድ እዚህ አካባቢ እዚህ ዩኒቨርሲቲ ከተደረጉት ሪሰርቾች ነው አካባቢ ጥቁርም እንትንም የሰማሁት ያየሁት እና የህብረተሰቡ ግንዛቤ ማሳደግ እስኪ አንድ ባንድ ሊድባል የህብረተሰቡን ግንዛቤ ማሳደግ የሚለው ነገር ልብ ያለው ገጠር ወሰደና አንድ የኮምፒውተር ፕሮግራም ግድግዳ ውስጥ አስቀመጠና ልጆች ተጫወቱበታላቸው። እነዚህ ልጆች እንትኑ ፕሮግራሙ በእንግሊዝኛ ነው እና እንደዛ አድርጎ ተወላቸው። እነዚህ ልጆች አንድ እንግሊዝኛ ያውቁም አረብኛውን መነጋገሪያ ነው እንጂ ሌላ ነገር የሚያውቁት ነገር የለም። ሄደው ተጫወቱበታላቸው። በማከሉ በካሜራ የሚያደርጉትን እንቅስቃሴያቸው ሁሉ እንትናሉ። ልጆቹ እየተሰበሰቡ ከዛ በኮምፒውተሩ ጋር በኪቦርዱን ሲነርጉ ማውስም አለ ሲጫወቱ ወደ ሳምንት ሁለት ሳምንት ላይ በልብስ ነገሩ በጠቅላላ አጠኑት። እንግሊዘኛውን ተማሩት። የሚደረጉትን መጫወቻዎች በሙሉ ከሶስት ሳምንት በኋላ በቃ ለሌሎችም ለሚመጡትም ጋር ያስተምሩለት። እንግዲህ እነዚህ ምንም ነገር ናቸው። ምንም ነገር የማያውቁ በተፈጥሮ ምን ያህል ተመራማሪና ተፈላሳፊ እንደሆኑ የሚያሳይ ነው። ይህንን አድርገው በጣም ተደነቀ። ለዓለም ሁሉ ቴክቶክ የሚባል ፕሮግራም አንትን ቴክኖሎጂ ኢንተርቴንመንት ዲቨሎፕመንት የሚል ፕሮግራም አለ። በዓለም ሁሉ የሚሰራጭ ነው። ቴክ.com ላይ ፈልጉ ታገኙታላችሁ። ይህ ሁሉ ቪዲዮ ሁሉ አለ። ከዛ አልፎ በሌላ ጊዜ የዲኤንኤ ጀኖም ሲኩዌንስ የሚባል የሜዲካል ዶክተሮች ከማስትሬት ባላይ ያሉ የሚከታተሉት ፕሮግራም አለ። ያንን ሲሙሌት ወይም ደግሞ ያንን ማጥናት የሚያስችል ፕሮግራም እዛው ቦታ አምጥተው አስቀመጡላቸው። ሲጨረጨሩ ምን ሲሉ ልክ አንድ የመጨረሻ ዓመት የማስተርስ ሜዲካል ስቱደንት የሚሰራ በዛ ላይ በዚያ ዲኤንኤ በሚባለው የሂማን ኔቸር ሪፍሌክት የሚያደርገው እንትን ነው የሴል ስትራክቸር የመሳሰለው
ያንን ነገር ሲኩዌንሱ አከታተሉን የሃሮብም ሰነድ አጠሙት ተናገሩ ከተባላ ከተባላ አታቀ ሲጠይቋቸው እስከዚህ ድረስ ሰራ ከተባላ ግን አልገባን አሉት ይባላል እና ያን ያህል የፈጠራችን ይወታላቸው እና የኛ የገጠሩ ልጆች አባቶች ወላጆች ህዝቦች በተባላ የተፈጥሮ ችሎታ አላቸው ያንን ግንዛቤ መቀስቀስና እስራኤል መዋል ስለሚያስፈልግ ነው በዚህ ላይ ብዙ ተረት የሚሰጧቸው እና ያንን ሁኔታ ሄደን ስናስተምራቸው ወይም ግንዛቤያቸውን ስንጨምር የምናደርገው ዋና ስለ መሰረቱ ምንድን ነው? ከተሰራ ከሰራችሁ ሙያችሁን ካስተባበራችሁ አልችልም አይገባኝም ደንቆሮ ነኝ የሚለውን ከጭንቅላታችሁ ካወጣችሁ እና ሁላችሁም ደግሞ የተሻሻለ ኑሮ ለራሳችሁም ለልጆቻችሁ ልታደርሱ ትችላላችሁ የሚለውን መልዕክት ካስተላለፍላቸው እና በእርግጥ ካመኑበት ሊመኙት ሊያልሙት ታጥቀው ሊሰሩበትና እቅድ አውጥተው የተባለው ገበያ እገር ልብ ድረስ ሊደርሱ ይችላሉ። የኮሪያውን ፊልም አይታችኋል። ሰዎቹ ተባብረው የሚሰራውን ስራ ሁሉ የገነቡት መንገድ አለ። ያ የ1960 አቀራረብ አሰራር ስለሆነ በዛ አይነት ሂደት ባኔ ግን ከዛ ፊልም የምንማራቸው ስለ ህብረት መስረት አብሮ ስለመስራት ያለውን ግንዛቤ ከዛ መያዝ እንችላለን። እኛ ግን የምንጠቀመው ሌሎች አገሮች ሌሎች ድርጅቶች እንዴት እንዳደጉ በሚስ በተማሩ ይዘትና አካሄድ ይሆናል ማለት ነው። በሁለተኛው ደረጃ ከተማ ህዝቡ መግባት አለበት የሚባል ነገር አለ። እንግዲህ ይህንን በደንብ እንድትገነዘቡልኝ ያስፈልጋል። ኢትዮጵያ ውስጥ ከ12,000 ህዝብ በላይ የሚኖርባቸው ከተሞች ስደምር ስንት ህዝብ ማገኝ ይመስላችኋል? አዲስ አበባ ውስጥ 3 ሚሊዮን አለ። እስኪ ማነው የሚገምት? ኢትዮጵያ ውስጥ 145 ከተሞች ውስጥ ከፍተኛ ትልቅ ከ12,000 በላይ ያላቸው ከተሞች ስንት ህዝብ የሚኖር ይመስላችኋል? እኔ ስደምረው በጣም የተደነኩት 10 ሚሊዮን አይሞላ ማለት 10 ሚሊዮን የማይሞላ ህዝብ ከፍተኛ ከ12,000 ህዝብ በላይ ያለባቸው ከተሞች ውስጥ 10 ሚሊዮን የማይሞላ ህዝብ ነው። ይህንን ስታቲስቲክስ የኢትዮጵያ ገቨርንመንት ስታቲስቲክስ ኦፊስ ካወጣው የሲአይኤ ወርልድ ቡክ የሚባል ፋክት ቡክ የሚባል አለ። ያንን ሁሉ አገናዝቤ ያገኘሁት ቁጥር 9,300,000 ነው የኢትዮጵያ። ይሄ ማለት 17-18% የኢትዮጵያ ህዝብ የሚኖረው 80-90 ይባላል አለ 80-84 ይባላል። ከ18 አካባቢ ከ20% በታች ነው ከተማ ውስጥ የሚኖረው። ምን ማለት ነው? ከተማ ውስጥ ህዝቡ ካልኖረ ኤሌክትሪክ ሲቲ ማከፋፈል አስቸጋሪ ውድ ነው። ሁለተኛ መብራት፣ ውሃ፣ ቧንቧ ውሃ ማዳረስ አስቸጋሪ ነው። ጽዳት፣ ተፋሳሽ ነገር ማዳረስ አስቸጋሪ ነው። ሶስት በመጨረሻ ትልቁ ግን በተለይ 80% ያለው የኢትዮጵያ ህዝብ የሚኖረው ተራርቆ በየመንደሮቹ ለእርሻው እንዲያመቸው ተብሎ የሰፈረበት በየጓጩ በየመንደሮቹ ነው ያለው። እዩት፣ እንዲወጣ ስትሉ እዩት። እነዛ ሰዎች እዛ ስለሚኖሩ እውቀት ያላቸው ከሆነ ልጆቻቸው ያለው እውቀት እናቶች አባቶች ሲወልድ ሲወልድ ያለው ህብረተሰቡ የሚያስተላልፉት እውቀት ያችኑ ብቻ ነው። አብረው ካልኖሩ እውቀት ሊስፋፋና ሊራመድ አይችልም። የእውቀቱ ማነስ
يقدمانس يشبرو ترس لمرتين وعلى على ذلك يوتيو تاريكو تنقاك شوانا انجاو يا population ادغتو سرع مسارتو اندازي مبتالي ناجل انا بيتر مطراجل عندنا سالين قراجل باتر بولت شي سوز تابت مرد سم امسا مليون يميون ينوز امريكانا يكنا نجاهز لسوز تكال مبرات أفا كان مشكل سوست كان له هذا جيزة بتجاوز بتجاوز سوست تاني بيجي نور الفريجريتر من عمو مايسر عمو بار نا على المسألة دي تيجي مايسر من هنا قال النامست ستناو يلا تشو مزنان يا جيزة ياو فكر مسألة نا كذا أي بوا ور بوا ያሉ ሆስፒታሎች ያላቸው የወሊድ ቁጥር ስፋይካለ ኦኬ ይሄ ትክክለኛ ግልጽ ታሪክ ነው ስልጣኔ ኤሌክትሪክሲቲው ኢንተርቴንመንቱ ቢስፋፋ ባልና ሚስት ወንድና ሴት ጊዜያቸውን የሚያሳልፉበት የተለየ መዝናኛ ጊዜ ስለሚኖራቸው የህዝቡ ፖፑሌሽን እንደተባለው አለያት ይችላል እኔ ካናዳ 1980 ነው በፈረንጃ ቆጣጠር የገባው እኔ ስገባ 25 ሚሊዮን ነበር የካናዳ የኢትዮጵያ 25 ሚሊዮን ነበር ኢትዮጵያ አሁን ወደ 90 እየደረሰ ነው ካናዳ 34 ሚሊዮን ውስጥ ነው እንግዲህ ይሄ ምንድን ነው የሚያሳየው ገጠር ውስጥ ተበታትነን መኖራችን ውሃ ኤሌክትሪክ ስልጣኔ መተባበር ንጽህና ትልቁ ችግራችን ኢትዮጵያ ህዝብ ሃይ ከፍ ያለ የህፃናትና የእናቶች ከፍተኛ ሞት ለሞት አደጋ ያጋለጣል ይባላል ዋናው ችግሩ ምንድን ነው ዋናው ችግሩ ንጽህና የከፍተኛው የሞት ዋና ባራራ የከፍተኛው ወተር ቦርን ዲዚዝስ የሚባሉት ከውሃ ጋር የተያያዙ ናቸው። ከዛ ህክምናም ለማግኘት ሩቅ ናቸው። እርዳታም ለመቀበል ሩቅ ናቸው። እኔም የማውቃቸው ቅርብ ዘመዶቼ ለማዋለድ ተብሎ ሆስፒታል ሳይደርሱ የሞቱ ቅርብ ዘመዶቼ ነበሩ። ና ያን የሚያሳየ ሁላችንም የሚያሳያለንበት ነው። ስለዚህ የከተሞቹን ውስጥ መግባት እነዚህ ነገሮች ሊያስገኝ ይችላል ነው የምንለው። ስለዚህ የአራት ኢፒአር ዋና ግብ በሚቀጥሉት 20 ዓመት ጊዜያቶች አዲስ አበባን የሚያክሉ ከ15 እስከ 20 የሚሆኑ ከተሞች መመስረት አለባቸው። ምክንያቱም እንደ አሜሪካ ወይም እንደ ሌሎች እነዛ ከፍ ያሉ ሀገሮች የሚባሉት ሀገሮች ውስጥ ከ80 እስከ 90 በመቶ በላይ የሚኖረው ህዝብ የሚሆነው ህዝብ የሚኖረው ከተማ ውስጥ ነው። ኤግዛክትሊ ዘ ኦፖዚት ኢትዮጵያ ውስጥ ያለው የኢትዮጵያ ውስጥ 80 በመቶ ገጠር ይኖራል። ተከታተለን ገጠር አደገው ሀገር ውስጥ ከ80 90 በመቶ በላይ የሚኖረው ከተማው እንግዲህ ዋናው ስለዚህ ስራ መሰረቱ መንካት ያስፈልጋል። ኢንዱስትሪዎች ለምን መቋቋም ያስፈልጋቸዋል? እንግዲህ ሁላ ስንቶቻችሁ ናችሁ ገጠር ዘመድ ያላችሁ ወይ ከገጠር የመጣችሁ? እስኪ እጃችሁ ነው አንድ እኔም ገጠር ነው ያለው ከጥብቅ ያለውን ተንበል ብዬ ሞንዙን ዋርቻለሁ። ልክ እንደ ከብቶች ጠጥቻለሁ። ያ አቅ አውድማ አድር ያለሁ ሲበራይም አይቻለሁ ጉልጓር ነው ያለሁ። ያ አቅ እና ያንን አይነት በዛ አይነት አመራረት ዘዴ ምንም አይነት ማዳበሪያ ቢቀርብለት ምንም አይነት ነገር ቢቀርብለት በዛው አይነት ተንፎቆት ኤፋቶ እዛ ላይ አድርቆ ተሸክሞ አገራቸው በነፋስ ብሎ ትክክለኛው ነው ወይ? እንግዲህ እናንተ ናችሁ እዚህ ያላችሁት
ناتشو كإثيوبيا population وست كسلمنت بمتو بمال كمانولو يروك الدرجة دوم ينبرسي لن يدرسو خامس بمتو مايون نا انانت ناتشو عينوشو جروشو بلاتي ماساراتو لاي انا تمرتو يالو تمرتو يالو انديد عدربو ياندانو سو بكن عند دولار براي حسب دولار بكن ما نجي كبار يمي دولار ما تنقومون سلزي اندستريوش بكن اصبر لكي ناكي كذي قالي تيهي ازر وده قطرو سماني عمتو يتم لها اللي بتو سنقاو سنتو نو اندستريوش اتسرع برودات يمي تاكام عندما فاطمة جراج الريفريجريتر منور مبنى يقطب على بالانس يومنا يتمتعنا يمجب عينة اندي نجف سوني ردا الافيشنسي وين كتفنا نيجبرا نعم عند سو عند كزي لسامنت كبولو يسارونا ازاما تستجاوز كتتمتع لازبزو كزي يقطب لبالو تجلان ايتيوبيا وست سبات سمنت بمتو خز ريفريجريتر بينورو يوم عينونا ريفريجريتر عدبوت عدرو تشوز ويلفيروس كيالنسو ويتش ريفريجريتر عجوة ينور عجوة نا اندزي عينة تنقروا جنو سلازي اندستري اوچين اك اوچين ماسكر بات سانمون اندستري اوچين راس عجوة عدروس ماسكر بات ميشا عزبت اندي تيديو بيشلان سمانيا مليون كونسيومر تتكامي عالي يعلم اندستري سبلاي روش ميفان لغت من دنو اندستري عاجو يمي عوطو تن قوزا قوز پروڈاكت بيجينو ميفان لغت چاينا كفتنيا مغكا بيجادة رغيج باجو يعلم هونو تسو تسلف لغتو لمنو ከቻይና መንግስት 5 አንድ ያደረጉ ልዩ ልዩ ፋብሪካዎች እዛ ገቡ። የገቡበት ምክንያት እቃ ለማምረት ምክንያቱም እዛ ቢገቡ ከአንድ ቢሊየን በላይ የሆነ ተጠቃሚ ስላላቸው ኢትዮጵያ ውስጥ 80 ቢሊየን ህዝብ ስላለ ያንን ለመጠቀም መግባት የሚፈልጉ ኢንዱስትሪዎች ተዘጋጅተና ለደራችን ተቆየናቸው እነሱ ከኛ ጋር ገንዘብ ሳይፈልጉ ሊገቡ ይችላሉ ማለት ነው። እንግዲህ በአንድ ሀገር ውስጥ የኢኮኖሚ ሁኔታ የሚወሰነው 90% የኢኮኖሚክ አክቲቪቲ ያለው ገዥና ተገዢ አንዱ ይህን ነገር ይሰራል ሌላው ይህን ነገር ይሰራል ይሄኛው $10 በቀን የሚያገኝ ከሆነ $2 መኖር ከቻለ የቀረውን ስምንቱን እቃ ይገዛል። ስለዚህ ትኩረት መሆን ያለበት እያንዳንዱ ሰው ተርፎት ሊያጠፋውና ሊጠቀምበት ራሱ ሊያሻሽልበት የሚችለውን የገንዘብ የማምረት ችሎታ ማሳደግ ተቀዳሚና ዋና ተግባር ነው። ይሄ ፎሪን ኤክስቼንጅ የሚለው ነገር የሚያካልልን ነገር ስለሆነ ያንን ትኩረት ለዘብ አድርገን ማየት ይገባናል። ያንን ፎሪን ኤክስቼንጅ የምናዳብርበት ሌሎችም ዘርፎች ስላሉ ሁሉም ነገር ለኤክስፖርት የሚለውን ነገር ደሰስ አድርገን ማየት እንደሚያስፈልገን ነው ለማስገንዘብ ነው። ይህንን ምርቱን ካዳበረ የተሻለ ኑሮ ይኖራል ማለት ነው። ለኢኮኖሚ፣ ለመንገዱ፣ ለትራንስፖርቱ፣ ለታክስ 400 ብር የሚያገኝ ኢትዮጵያዊ ታክስ የመክፈል ችሎታ ይኖረው። ስለዚህ ያለው የኢትዮጵያ መንግስት ታክስ የሚያገኘው ገቢ በጣም ውስን ነው። ምናልባት እዚህ ያላችሁ ባለስልጣን የሚታገኝ ትከፍሉ ይሆናል፣ ግን 80% ያለው የኢትዮጵያዊ ታክስ የመክፈል ችሎታ አቅሙ ነው የራቱ የራሱ። ስለዚህ ያንን አቅሙ የማዳበር አቅሙ የማምረት አቅሙ ካለ
ለመፈል ይችላል መንግስቱም ደግሞ የሚያደርገው አስተዋጽኦ በዛ ወለክ ሊያድግ ይችላል እና ያም ትክክለኛ መንገድ ነው። እንግዲህ እነዚህ ጉዳዮች ለምሳሌ ኢትዮጵያ ውስጥ በአሁኑ ሰዓት ያለው ወደ 40 ሚሊዮን ወርክፎርስ አለ ተብሎ ይነገራል። ያ ወርክፎርሱ 5% ብቻ ነው የቆዳ ፋብሪካ የመሳሰሉ ፋብሪካዎች ተብሎ ሲደመር 5% ነው ፋብሪካ ውስጥ ያለው ወይም ኢንዱስትሪ ውስጥ ያለው። ባደጉት ሀገሮች ከ30% የሚሆነው ህብረተሰቡ በኢንዱስትሪ ውስጥ የሚሳተፍ ነው። የኢንዱስትሪ ዋና ትልቁ ጥቅሙ ምንድን ነው? ኢንዱስትሪ ላይ የሚሰራ ህዝብ ለዛ ኢንዱስትሪ ለሚጠቀመው ሰው ለእያንዳንዱ ሌሎች 5 ስራ ይፈጥራል። ያንዳንዱ የኢንዱስትሪ ስራ ሌሎች 5 ስራ ልጆቹን የሚያስተምርለት ትምህርት ጤና የሚከላከልለት ምግቡን የሚሰራለት የመሳሰሉ እየተባለ ልዩ ልዩ የሰርቪስ ሴክተሮችን ስለሚያድጉ ኢንዱስትሪ ማደጉ ለሌሎች ኢንዱስትሪ ሴክተሮች እድገት ይኖረዋል ማለት ነው። ግብርናን በዘመናዊ መንገድ እናሻሽል ነው ሌላ ፕሮግራም። እንግዲህ በአሁኑ የዓለም ገበያ ግብስ ኦፕን የዓለም ገበያ ላይ አሜሪካ ወይም ካናዳ ወይም ሌሎችን ሀገሮች ብንወስድ አሜሪካ ውስጥ 3% የአሜሪካ ህዝብ ግብርና ላይ ነው ያለው። ኢትዮጵያ ውስጥ ግን 85% ከግብርና ጋር የተያያዘ ነው። 5% 3% ያሉት ህዝቦች ከሀገራቸው ተተርፏቸው የዓለምን ገበያ በግብርና ፕሮዳክት እያቀለቀለቁ ነው ያሉት። ስንዴውን፣ ስጋውን፣ ወተቱን፣ ቅቤውን ሁሉንም ነገር እነሱ እያተረፉ ነው ያሉት። ስለዚህ ሂደታችን ያንን ሴክተር በዘመናዊ መንገድ ከወላጆች ከዘመኖቻችን የወረስነውን ተመክሮ ላይ በተመረኮዘ መንገድ የግብርና መሻሻል አለበት። ምንም ጥያቄ የለውም። ያን ለማድረግ ሰው ወደ ኢንዱስትሪ እራሱ በፈቃደኝነቱ የስራ መስክ ሲመሰረትለት ከተማዎቹ ሲመሰረቱለት በፈቃዱ እየለቀቀው ይመጣል። እኔ ተማሪ በነበርኩበት ጊዜ ከኔ በፊት ካሉት ጀምሮ ከፍተኛው ጦርነት የነበረው መሬት ላራሹ የሚለው ነበረ። ግን የአሜሪካ የካናዳ ህዝብ ገበሬው ያው 3-5% ነው ያለሁት ከመጠን በላይ የሚያመርተው የሚያመርተው አልበቃው ተብሎ ሰብሲዳይዝ ያደርገዋል መንግስት እና ግብርናውን እየለቀቀው ወደ ሌላ የስራ እየዘመተ ነው ያለ። እኛ ግን አሁንም ቢሆን የመሬት ጥያቄ አይፈረጥም። ምክንያቱም መሬት ከመጀመሪያ ጀምሮ ዘ ቢገስት እንደ ቤስት ኢንቨስትመንት መንገድ ነበረ። አንድ ችግር ውስጥ በትኖ በአቆማዳዎች ማፍረስ የሚያስችለው መሬትና ግብርና ስለነበረ ያ የኢንቨስትመንት ቪክል ነበረ። አሁን ግን 1000 ገበሬዎች የተንፏቀቁ ሲያቅዱ ሲያበራዩ የሚያደርጉትን አንድ ኮምባይን ሃርቨስተር ወዲያውኑ አጭዶ አድርቆ አቆምትን ጆንያ ውስጥ አስሮ ሰፍቶ ወደ መጋዘን የሚያስገባ ማሽን፣ ሁሉንም በአንድ ጊዜ የሚያስኬድ ማሽን ያላቸው እነሱ የሚጠቀሙበት እና ያንን በዛ ካልተካሄደ ግብጽ ኦፕን ማርኬት ላይ መወዳደር አይቻልም። ምንድን ነው የሚያመጣው? ጦሱ፣ ችግሩ፣ ህዝቡ ሲራ ሲቸገር በዓለም ገበያ ላይ መወዳደር ሳይችል ወጣቱ በተለይ አገር እየለቀቀ ይሰደዳል።
أو يا يأجوت وده سعودي أرابيا هنا وبالفوت ورات يا لو كرايسس يا يمني مريم نزيادته لماتو بنفتي يا فتلك على دقة يمني أتشبر كتيرانستوتشو ليلونجو سوتش وده سا وده تشبرو تشبرو ما فيش أي نعمة من الجامعة تعلم على مبوك بتوده تورمة يمكن أن تكون بتريليون يبقى كنزل بيولي يبقى عالم ودى عالم سيزوى وريولا ترو ترقي ماسكي investment في اللغة نا قدم بدنا قرباتيو يهيتيوكيا بزيانة كهين اسكا هيا بمتو ولد ياسكي ناكي سلميكي بسر يدردران نعم سالة لمناجو لماتو يبكيو بس ادلو عالنا سلزي وانا نقر تزقيت اجوالي تزقيت اجوالي نقولي انه دي جيبت اللون يتبطو ناكاوابي ملاشيك المكلاشي سنتهز بدو اتفعوص ما بدو بانجات المتاكا لتناب مدو يساوي يلو كلهم يتناو من يدي ما كان فالفو يوتا غاز ولا الكتريك نغير يعني زتنا بمتو ايتيوبيا هز انجت ما غير زاوچو يتمنترو ما غير يونا يا مالت مريتو شيفاني يتراقطاتنا يعني لذا الشفن مكرافة مريض لاي لجمرا صحايا كذا نفاس كذا زنافسسا يتبرغو هيدا بس ناسنت بيليون يميون فرطال سوي يتبرغا بيامتو برشرم يعني سيدي آيو بجير كاما وانت مولوش او نتنجو هين دفياتك جاتو لا አመሰግናለሁ ጥያቄና መልሱን በሚቀጥለው ቪዲዮ ይመልከቱ።